በመዲናዋ መስቀል ደመራና የኢሬቻ በዓላት በሰላም እንዲከበሩ ከባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ገለጸ። በአዲስ አበባ አራዳ ክፍለ ከተማ የመስቀል ደመራና የኢሬቻ በዓላት ያለምንም የጸጥታ ችግር ተከብረው እንዲውሉ ለማድረግ ከሰላም ሰራዊት አባላትና ከጸጥታ አካላት ጋር ውይይት ተደርጓል። ዘገባው የኢዚያ ነው። አሁንም አብዮት ከፋለ እንደሚከተለው ያቀርበዋል። በአዲስ አበባ አራዳ ክፍለ ከተማ የመስቀል ደመራና የኢሬቻ በዓላት ያለምንም የጸጥታ ችግር ተከብረው እንዲውሉ ለማድረግ ከሰላም ሰራዊት አባላትና ከጸጥታ አካላት ጋር ውይይት ተደርጓል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ምክትል ኃላፊ አቶ ሚደቅሳ ከበደ በዚሁ ጊዜ እንደገለጹት የመስቀል ደመራና የኢሬቻ በዓላት ሰላማዊ በሆነ መልኩ እንዲከበሩ እየተሰራ ነው። ቢሮው በከተማዋ ካሉ የሰላም ሰራዊት አባላትና ከጸጥታ አካላት ጋር በቅንጅት እየተሰራ መሆኑንና የመዲናዋ ነዋሪዎችም የሰላም ሰራዊቱን እያገዙ መሆኑን የገለጹት እነዚህ በዓላት ፍጹም ሰላማዊ እንዲሆኑ ማህበረሰቡ ሰላም ወዳድ የአዲስ አበባ ሕዝብ በጣም እያገዘ እያበረታታ እየሰራ ይገኛል። ለዚህ ደግሞ ትልቁ ሚና እየተጫወተ ያለው የሰላም ሰራዊቱ ነው። በዓሉን ትውፊት ተከትሎ መስቀልም የኢሬቻ በዓልም እንዲከበር ማህበረሰቡም እያገዘ ነው ያለው። የሰላም ሰራዊቱም እዚህ ላይ በጣም እየተረባረበ ነው ያለው። የአራዳ ክፍለ ከተማ ሰላምና ጸጥታ አስተዳደር ጽህፈት ቤት ኃላፊ አቶ አብዲ ሙሉነህ በበኩላቸው ሰላም በመዲናዋ እንዲረጋገጥ የሰላም ሰራዊቱ ከጸጥታ አካላት ጋር በመቀናጀት እየሰራ ነው ብለዋል። የመስቀል ደመራና የኢሬቻ በዓላት ሃይማኖታዊና ባህላዊ ትውፊታቸውን በጠበቀ መልኩ እንዲከበሩም የሰላም ሰራዊት አባላት ከወዲሁ አስፈላጊውን ዝግጅት ማድረጋቸውን ገልጸዋል። ሁለቱን በዓላት የመስቀል የደመራ በዓልንና የኢሬቻን በዓል አስመልክቶ ከብሎክ ጀምሮ እስከ ወረዳን ክፍለ ከተማ ላይ የሚጠቃለለው የዛሬ የሰላም ሰራዊት መድረክ ነው። ይሄ መድረክ ላይ ቀጣይ በዓላት ሁለቱም በዓላት ፍጹም ሰላም ሆነው ሃይማኖታዊ እሴቱንና ባህላዊ እሴቱን ጠብቆ እንዲከበር የራሳቸው ቢና ከጸጥታ አካሉና ከህዝብ ጋር ሆኖ እንዲወጡ ነው። ከዚህ አንጻር አሁን ወቅታዊ ሁኔታን ተረድቶ አካባቢውን በደንብ አውቆ ከብሎክ ጀምሮ ወረዳውንም ክፍለ ከተማውን ሲደመር ደግሞ ከተማውንም ሰላም አድርጎ ህዝቡን አነቃቅቶ በዓሉን በፍጹም ባህላዊ በሆነ እንዲከበር አላማን ያነገበ ውይይት ማድረግ ነው። የውይይቱ ተሳታፊ የሰላም ሰራዊት አባላትም የመስቀል ደመራና የኢሬቻ በዓላትን ሊያወኩ የሚችሉ ተግባራትን በመከላከል በሰላም እንዲከበር በትኩረት እየሰሩ መሆናቸውን ገልጸዋል።